የአሜሪካ የኒክሌር ጦር መሳሪያ ለድፍን ዓለም ከፍተኛ ስጋት መጋረጡ ተነግሯል ቻይና በታይዋን ደሴት ጉዳይ አትግቢቢ ስትል ለአሜሪካ ከባድ ማስጠንቀቂያ ሰጥታለች አሜሪካና ቻይና ከሀገራት ሁሉ አደገኛ በሚል ተፈርጀዋል በሌላም ዜና የብሪታንያው ጠቅላይ ሚኒስትርና የአሜሪካው ፕሬዚደንት በፈርጀ ብዙ ጉዳዮች ዙሪያ መምከራቸው ታውቋል ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠና ሰናድተነዋል ከትንታኔ ዘገባው ጋር ትዕግስቱ በቅ ለነኝ በብሪታንያ ፖለቲካ ውስጥ መጣሁ መጣሁ የሚሉት የዘመኑ ፖለቲከኞች በተለይም በዚሁ የአውሮፓውያን ሁለት ሁለት ዘመን ከተመረጡት የሀገሪቱ ቁንጮ መሪዎች ይኸው አንድ ንስትና አንድ ተባይ ጠቅላይ ሚኒስትሮችን ያየቿ ብሪታንያ የጉልቻ መቀያየርን ሆኖባታል እያሉ ተቾቹ ጠለጥሏታል የዚያች ሀገር የዘመኑ ፖለቲከኞች በዋናነት ለዚህ ትችት ያበቃቸው ደግሞ የሀገራቸው የምጣኔ ሀብት እየላሸቀ ለዚያ መፍትሄ እንደ መሻት በሌሎች ሀገራት ፖለቲካ ጉዳይ ገብተው የሚሰነዝሩት አወዛጋቢ ጣልቃ ገብነት ማለት ነው የራሷ ሮባት የሰውታ ማስላለች ይህ የቀድሞውን ጠቅላይ ሚኒስትሯን ቦሪስ ጆንሰንን ሰቅስቆ ከዙፋን ያነሳው ህዝባዊ ትችትና ተቃውሞ እርሳቸውን ተክተው የውጭ ጉዳይ ሚኒስትርነት ስልጣናቸውን ትተውና በጠቅላይ ሚኒስትርነት ተወዳድሮ ያሸነፉት ወይዘሮ ሊስትረስ ስልጣኑ ሳይሞቃቸውም ሳይበርዳቸውም በቅጡ ሳያት በገዛ ህዝባቸው አይን ላፈር ተብለው ከመንበረ ስልጣናቸው መልቀቃቸው ይታወሳል ከወይዘሮ ሊስትረስ ጋር አንገት ለአንገት ተናንቀው ለጥቂት ማጣሪያውን አልፈው መሄድ ያልሆነል ላቸው የአሁኑ ሰው አሪሺ ሱናክ እብድ የጣለው እንጀራ ይስጥ የተባሉ ይመስል በቀጥታ ተመርጠው ስልጣን ይዘዋል ታዲያ ሱናክ በኢንዶኔዥያው የቡድን ሀያ አባል ሀገራት ጉባኤ ላይ ከአሜሪካው ፕሬዚደንት ጆ ባይደን ጋር የተሳካ የተባለ ውይይት ማድረጋቸው ሲሰማ ከቻይናው ፕሬዚደንት ሺጂንፒንግ ጋር ግን አልተሳካላቸው ጨርሶም ተሰርዟል ይላል የሪያውተርስ ዘገባ የብሪታኒያው ጠቅላይ ሚኒስትር ሪሺ ሱናክ ከአሜሪካው ፕሬዚደንት ጆ ባይደን ጋር በነበራቸው ውይይት ቻይና ይሏት ሀገር አሉ ቃጭኑን ፊታቸውን ወደ ላይ ከሆነ ታች በንዴት እየነቀነቁ ቻይና ይሏት ሀገር ለብሪታንያ የምጣኔ ሀብት ትልቁ ጠንቅናት ነው ያሉት ይሁንና ሱናክ ከባይደን ጋር በነበራቸው ውይይታቸው በአንድ አዳራሽ ይህንን ማለታቸው እንጂ በይፋ ወጥተው በመገናኛ ብዙሀን ግን የቻይናን ለሀገራቸው ስጋትነት አልገለጡም ይሄ ደግሞ አልሸሹም ዞር አሉን ነው ሱናክ ከቻይናው ኮሚኒስት ፓርቲ መሪ የቻይናው ፕሬዚደንት ሺጂንፒንግ ጋር ለመነጋገር ቁርጠኛ ቅድ ይዘው እንደነበር አልሸሸጉም ባለፈው ሰኞ የአሜሪካው ፕሬዚደንት ጆ ባይደን ከቻይናዎቻቸው ፒን ጋር መነጋገራቸው ይታወቃል ዢን ለማናገር አጋጣሚና ስላሽ ሲፈልጉ ከነበሩ የሀገራት መሪዎች የአውስትራሊያው ጠቅላይ ሚኒስትር አንቶኒ አልባኔዝም ተጠቃሹ ናቸው ምን ያደርጋል እንደማለሉ ቀሩ እንጂ የቀድሞው የብሪታንያው ዲፕሎማትና የመጽሐፍ ደራሲ ሮገር ሳይድ ስለ ቻይናና አሜሪካ ሲናገሩ የለም ጉዳዩ ከዝንጀሮ ቆንጆ ምን መራርጡ ሁለቱም ለዓለም ሰላም ጠንቅ ናቸው ነው ያሉት የብሪታንያው ጠቅላይ ሚኒስትር ሪሺ ሱናክና የአሜሪካው ፕሬዚደንት ጆ ባይደን በዩክሬንና በቻይና ጉዳይ ጥልቅ ምክክር ማድረጋቸው ሲገለጥ ስለ ሰሜናዊ አይርላንድን በሰፊው መነጋገራቸው ነው የተሰማው በአሜሪካና በቻይና መካከል የማይቀረው ጦርነት እየቀረበ ነው ይላል የኒውስ ማክስ ዘገባ በአሜሪካና በቻይና መካከል ነገሩ ቢዘገይ እንኳን ከ20 ሳይዘልም ዘልም ጦርነታቸው ይላሉ የቀድሞው የአሜሪካ አቃቤ ህግ ዊሊያም ባር በሪቻርድ ኒክሰን ታላቁ ስትራቴጂ ውይይት ላይ ዋሽንግተን ዲሲ ውስጥ ማብራሪያ የሰጡት ባር አሜሪካ ኢንዱስትሪዎቿን የሚሆን ምድሯን ሁሉ ከቻይና ጥቃት በትኩረት መጠበቅ አለባት ያ በየጊዜው እያደገ ከመጣው የጦር ኃይሉ አንጻር በቀጣዮቹ አምስት ዓመታት የታይዋን እንደ ሴት ተወራለች ነው የሚባለው ቤጂንግ በምዕራባዊ ፓስፊክ ያላት የጦር ኃይል ከአሜሪካ አንጻር ሲቃኝ ቀድሞ ነገር የሰማይና ምድር ያህል ነው ርቀቱ ይህ የቻይናው ፕሬዚደንት ሺጂንፒንግ በታይዋን መነሾ በታሪክ ግዙፍ ለሆነ ጦርነት መሰናዳታቸውና ጦራቸውንም በተጠንቀቅ ማቆማቸው ይታወቃል ይሄ ደግሞ ልክ የሩሲያው ፕሬዚደንት ቭላድሚር ፑቲን የሀገራቸውን ጥቅም ለማስከበር በዩክሬን እንዳደረጉት ማለት ነው ይሁንና ግን ልዩ በቻይና በቻይናና በታይዋን መካከል ጦርነቱ መቼ እንደሚጀመር ብቻ እንጂ የማይታወቀው ጉዳዩ ግን ተቆርጦ የተቀመጠ ጉዳይ ነው ታዲያ አለም አሁን ከግራም ይሁን ከቀኝ ከሰማይም ብላ ከምድር በቻይናና በታይዋን እንዲሁም ታይዋንን ስትል ከአሜሪካ ጋር የሚታሰበውን ጦርነት እንዴት ልታስወግደው ትችላለች የሚለው ጥያቄ ለመልስ የቸገረ ሆኗል በታይዋን ደሴት ያሉት ብዙዎች ወጣቶች ደሴቲቱ ከዋናው የቻይና ምድር ጋር ትዋሃድ አሊያም ትቀላቀል ዘንዳይሹም ነው የሚባለው በዚያም የተነሳ የቻይናው ፕሬዚደንት ሺጂንፒንግ የታይዋንን የታይዋን እንደ ከዋና የቻይና ምድር ጋር ለመቀላቀል ያቀዱት ሰላማዊ ጉዞ በታይዋኗ ፕሬዚደንት ከታይዋኗ ፕሬዚደንት ወይዘሮ ጻይ ኢንጎዌን ትልም ጋር ፍጹም የተለያየ ሆኖ የዥን ሰላማዊ አቋም ይብሱን በጦረኛነት ቀመር ቀይሮታል በቅርቡም በፈረንሳይ የቻይናው አምባሳደር ሉሻይ የሰጡት ማብራሪያ ይታወሳል በታይዋን ደሴት ያሉትን 24 ሚሊዮን ህዝብ በኃይል ይዞ ዳግም በተገቢው ማስተማር ያስፈልጋል ነው ያሉት እሽት ድቁስ አድርጎ ታይዋን ደሴት ህዝብ ቁጥር 124 ሚሊዮን ሲሆን የቻይና ህዝብ ቁጥር ደግሞ ከ አራት ቢሊዮን በላይ እንደሆነ ይታወቃል ቻይና በተገቢው የታይዋንን ደሴት በእጥፍ ድርብ እንደ ዘንዶ ተጠምጥማ ወጥ ስልቅጥ ማድረግ የምትችልበት ኃይልም ብቃትም እንዳላት አጥራጥረም በቅርቡ በተካሄደውና ሃያኛው የቻይና ኮሚኒስት ፓርቲ ስብሰባ ላይ የፓርቲ ዋና ሰው የሀገሪቱ ፕሬዚዳንት ፕሬዚደንት በተደጋጋሚ እንደገለጡት የታይዋን እንደሴት ሲሆን በሰላም ካልሆነ ደግሞ በኃይል ወደ ዋናው ምድር የመቀላቀሉ ጉዳይ ኮሚኒስት ፓርቲው ብቻም ሳይሆን የሀገሪቱ መንግስት ታሪካዊ ግዴታ ነው ማለታቸው አይዘነጋም ይህ ሩሲያ በዩክሬን ላይ ጦርነት መክፈት ቻይናን ያስተምራታል በሚል ምዕራባውያኑ በተለይም የአሜሪካ ሹማምንት ደግመውና ደጋግመው በማስጠንቀቂያነት ቢመጻደቁበትም የቻይና መሪዎች ግን የታይዋንን ደሴት አንድም በህይወቷ አሊያም እንክት ድቅቅ አድርገው ወደ ዋናው ምድራቸው ሳይቀላቅሏ ትረፍት ሉትፋታ እንደሌላቸው ይገልጣሉ ቀጣዮቿ አምስት ዓመታት ለታይዋን ደሴት በአለም አፈጣጠር ታሪክ እጅግ አስከፊና አደገኛ ናቸው ይባላል ለቻይናው ፕሬዚደንት ሺጂንፒንግ የስልጣን ቆይታ የታይዋንን ደሴት ማስገበር ዋናውና ትልቁ ነጥብ ነው ይሁንና ታሪካዊ ግጥምጥሞሹ በጣም አስገራሚ ሆኗል የታይዋን ደሴት ፕሬዚደንታዊ ምርጫን የምታደርገው በአውሮፓውያን 2024 መሆኑና አሜሪካን በተመሳሳይ በዚያው ዓመት በ2024 ህዳር ወር ፕሬዚደንታዊ ምርጫ ማድረጓ የሁለቱን ወገኖች ወዳጅነት በበለጠ መሰረት ላይ ያጸነዋል አሊያም ይሸረሽረዋል ያኔ ደግሞ ቻይና በቀጥታ እጇን አስገብታ ባሻት መጠን በሁለቱ ወዳጆች ሀይሎች መካከል ክፍተት ልትፈጥር ያመቻታል የሚባለው የቻይናው ፕሬዚደንት ሺጂንፒንግ ለጦር ኃይላቸው የተጠንቅቀ ጠብቀኝ ትእዛዝ የሰጡት በዚህ አውሮፓውያኑ ዘመን 2022 ይሁን እንጂ ታዲያ ጦርነቱን ግባበት የሚሉት በአውሮፓውያኑ 2027 መሆኑ ሳይታለም የተፈታ ነው ይላል ዘገባው ቻይና በታይዋን ጉዳይ ስትል በተደጋጋሚ ማስጠንቀቂያ መስጠቷ ነገር ቢሰማም ጉዳዩ ግን በአሜሪካ ቤት ያወኩሽ ናኩሽ እየሆነ ያመጣው ለውጥ የለም በተለይም ደግሞ አሜሪካና ቻይና በታይ ዋን የተነሳ ወደ ጦርነት የሚገቡ ከሆነ ጦርነቱ የሚሆነው በኒኩሌር የመሆኑና ዓለምን ከናካቴው ጠፋት የመቻሉ ውስጠ ምስጥር ከወዲሁ ጭንቀትን ፈጥሯል ለዚያም ነው የሁለቱ ሀገራት መሪዎች የሚጨባበጡ መስለው ጡንቻ የሚለካኩት ሁለቱም ሀገራት ቢሆኑ ግን በጦርነትና በጦር ኃይላቸው የሚታሙ አይደለም ግን ግን ያንን ቀን አያምጣው ነው ትንታኔ ዘገባውን ስናዘጋጅ በዋቢነት ኤንቲዲ ድረገጽን ያሆኒውስንና ጄስኒውስን ተጠቅመናል